ቅዱስና ወነተኛ ጌታ ሆይ ፍረድ። በድንግዝግዝ አይደለም አጥርተው ማየት ከጀመሩ በኋላ ኃጢአት በሚስማማው ሰውነት አይደለም ባሸነፈ ሰውነት የበለጠ በሚያውቁት ህይወት ውስጥ ከኖሩ በኋላ አያችሁ እንዴት እንደዚህ ይባላል። ወደሚበልጠው ዓለም ከሄዱ የሚያንሰውን ማየት ያቀታቸዋል። የሚያንሰውን ይያዩ በሚያንሰው ውስጥ እየኖሩ የሚበልጠውን ካዩ በሚበልጠው ዓለም ውስጥ እየኖሩ የሚያንሰውን ማየት እንዴት ይሳናቸዋል? ለዚህ እግዚአብሔር ቃል ማስረጃ አለ? አዎ አለኝ። ምን አገባት ይልልሃላ? ምን ታውቃለች ይልልሃላ? የተወደዳችሁ ኦርቶዶክሳውያን አንድ ሁነተኛ ምስጢር እስኪ እንነጋገር። ምን አገባችሁ? አላላቸውም እኮ። እንደው ምን አላላቸው? እንደናንተ ሰማይትነት የሚቀበሉ ምስክር የሚመስክሩ ስላሉኝ ጥቂት ጊዜ ታገሱ አላቸው። አንዳንዶች በቃሙ እንዳትሰሟቸው በጣም ጭክን ያሉ ውሸታሞች ናቸው። ደፍሬ እናገራለሁ፣ ቤተ ክርስቲያንን አያውቋት። ሰሞኑን የኢትዮጵያ አትሌቲክስ ቡድን አስደስቷቸዋል፣ አስከፍቷቸዋል። መንክር እግዚአብሔር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 24 ከ23 ጀምረን ጥቂት የእግዚአብሔርን ቃል እንማራለን። በደስታ ወደ ተሰበሰቡት ወደ አይላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። በደስታ ወደ ተሰበሰቡ ወደ አይላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ወደ በኩራት ማህበር ደርሳችኋል ይላል። ይህንን ኃይለ ቃል መነሻ አድርገን እንማራለን። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ቤተ ክርስቲያን የክርስቶስ አካል ትባላለች። አካለ ክርስቶስ ይላታል መጽሐፍ ቅዱስ። ክርስቶስ ራስ የሆነላት እሷ ደግሞ አካሉ የሆነች ናት ቤተ ክርስቲያን የምንላት። እኛ ደግሞ በውስጧ የምንኖር የአካሉ ብልቶች ተብለናል። የኤፌሶን መልእክት ምዕራፍ 5 እንዲህ ይላል፣ እኛ የአካሉ ብልቶች ነን ህዋሳት ነን ይላል። ልብ በሉ፣ ክርስቶስ ራስ፣ ቤተ ክርስቲያን አካል፣ እኛ ደግሞ የቤተ ክርስቲያን ህዋሳት ብልቶች ነን። ቤተ ክርስቲያን የምትባለው ግን የትኛዋ ናት? ቤተ ክርስቲያን የምትሰኘው ማን ናት? መጀመሪያ እሷን እንመልከት። ክርስቶስ አካሉ አንድ እንደሆነ አካሉ የሆነች የክርስቶስ ቤተ ክርስቲያንም አንዲት ናት። ልብ በሉ፣ አካሉ አንዲት ናት፣ ቤተ ክርስቲያን አንዲት ናት። ግን ደግሞ መገለጫዋ፣ ግን ደግሞ አኗኗሯ፣ ግን ደግሞ ሁኔታዋ
ግን ደግሞ ይዘቷ ልዩ ልዩ ነው። ቤተ ክርስቲያን የምትባለው ግን አንዲቷ አካል ናት። ምን ምንድን ናት እሷ? አንደኛዋ ዘውትር እንደ ተማራችሁት ድል አድራጊዋ ቤተ ክርስቲያን ትባላለች። እሷ በሰማይ የፍጹማን የጻድቃን መንፈሶች ያላት ደግሞም በደስታ የተሰበሰቡ አይላፋት መላእክት ያላት እሷ ድል አድራጊዋ ቤተ ክርስቲያን ትባላለች። ርኩሳት መናፍስትን፣ እኩያት ፍትወታትን፣ አጋንንትን፣ አላውያን ነገስታትን፣ አረማውያንን፣ መናፍቃንን፣ ከሃዲያንን ድል የነሳች አሸናፊዋ ቤተ ክርስቲያን ትባላለች። ዘ ቪክቶሪየስ ቸርች ይሏታል። ድል አድራጊዋ አሸናፊዋ ቤተ ክርስቲያን ናት። እሷ በሰማይ የከበረችው ጉባኤ ናት። ሁለተኛዋ ደግሞ እኔና እናንተ የምንመላለስባት አሁን የምንኖርባት ተጋድሏችንን ያልጨረስን ከርኩሳት መናፍስት፣ ከአጋንንት፣ ከእኩያት ፍትወታት፣ ከመናፍቃን፣ ከከሃደያን፣ ከአረማውያን፣ ከአላውያን ነገስታት ጋር እየተዋጋን ያለንባት ተዋጊዋ ቤተ ክርስቲያን ትባላለች። ደ ሚሊታንት ቸርች የሚሏት ናት። ድል አድራጊዋ ደግሞም ተዋጊዋ፣ ያሸነፈች ይቱ ደግሞም እየተዋጋች ያለች ይቱ ግንስ አንዲት አካል ናት። አንዲት ጉባኤ ክርስቶስ ናት። አንድ ሁለተኛስ? ሁለተኛዋ ደግሞ አይነቷ፣ መገለጫዋ፣ ይዘቷ፣ አኗኗሯ፣ ሁኔታዋ፣ ሁለተኛዋ ደግሞ የምትታየው ቤተ ክርስቲያንና የማትታየው ቤተ ክርስቲያን ብለው ይገልጿታል። የማትታየዋ አሁን በሰማይ ያለች ይቱ ናት። የትኛዋ? ቅዱሳን መላእክት ያሉባት በሶስቱ ሰማያት መንደር መንደረው የሚኖሩባት በዕለተ እሁድ ድል የነሱ አሁን አሁን የማይበድሉ እንደ ተፈጠሩ የበዙ የማይዋለዱ ድል አድራጊ መላእክት ያሉባት እሷ የማትታየው ቤተ ክርስቲያን ናት። በዕለተ እሁድ ተጋድሏቸውን የጨረሱ 99 መላእክት ነገድ መላእክት የሚኖሩባት እሷ የማትታየዋ ቤተ ክርስቲያን ናት። ደግሞስ በገነት በአጸደ ነፍስ ያሉ ዛሬ ከእኔ ጋር በገነት ትሆናለህ እንደተባለው ለአምላካቸው የቀረቡ ከእሱ ጋር የሚኖሩ በገነት በአጸደ ነፍስ ያሉ እሷ የማትታየው ቤተ ክርስቲያን ናት። ደግሞስ በብሔረ ሕያዋን ያሉ ቅዱሳን ሕያዋን ከሞት የተሰወሩ እንደነ ማን? እንደነ ሄኖክ። ሄኖክም አካሄዱን ከእግዚአብሔር ጋር አድርጓል እና አልሞተም ተሰውሯል ተብሎ እንደተጻፈው በብሔረ ሕያዋን ያሉ እስከ መጣ ድረስ ቢቆይ አንተ ምን ገዶህ እንደተባለው እንደ ቅዱስ ዮሐንስ አይነት እንደነ ቅዱስ ያሬድ አይነት እነዚህ በብሔረ ሕያዋን ያሉ የማይታዩ ደግሞስ በብሔረ ብፁዓን ደግሞ ያሉ ከወንጌል እንደ ቅዱስ ማቴዎስ አይቶ የጠቀሳቸው ከባሕታውያን እንደነ ቅዱስ ዞሲማስ አይተው የዘረዘሯቸው ኃጢአት የማይሰሩ አንዳንድ ሺህ ዓመት እየኖሩ የሚያርፉ ቅዱሳን ብፁዓን፣ አዎ በብሔረ ብፁዓን የሚኖሩ ምንም ይሉ የማይታዩ ደግሞስ
በገጸ መሬት የተሰወሩ ስውራን ወገኖቼ በዚህች ምድር ላይ ተሰውረው የሚኖሩ አሉ። እንደማን ለበዓል ያልሰገዱትን 7000 ሰዎች ለኔ አስቀርቻለሁ እንዳለ በገጸ ምድር የሚኖሩ ግንስ ስውራን ይሆኑ አሉ። ምን ሚሉ የማይታዩ ደግሞስ ግሁሳን አሉ። ግሁሳን የሚባሉ አሉ፣ ከገጸ ሰብ ከሰው ተለይተው የሚኖሩ እግዚአብሔር በፈቀደላቸው ጊዜ የሚገለጡ ግሁሳን አሉ። እነዚህስ የማይታዩ የመጨረሻዎቹስ? እሷ ደግሞ የምትታየው ቤተክርስቲያን ናት። እሷ ማን ናት? ጠባለ ኪዳን መሸለ ቁርባን የምንገሰግስባት፣ መስዋዕት የምንሰዋባት፣ ማህሌት የምንቆምባት፣ ጉባኤ የምንሳተፍባት፣ በዓል የምናከብርባት፣ ገዳም የምንሄድባት፣ ጾም የምንጾምባት፣ እኔና እናንተ የምንተያይባት፣ ስብሐት እግዚአብሔር የምናቀርብባት፣ መዝሙር የምንዘምርባት፣ ድባብ የምንጥልባት፣ ታቦት የምናወጣባት፣ ቅዳሴ የምናስቀድስባት እሷ ምንድን ናት? የምትታየዋ ቤተ ክርስቲያን ዘ ቪዚብል ቸርች ኤንድ ዘ ኢንቪዚብል ቸርች የሚሏት ሊቃውንት ምን ይላሉ? 7 ነው አሁን የጠቀስኩላችሁ፣ 6ቱ የማይታዩ ናቸው። ለዚህ ነው የቤተ ክርስቲያን 80%ቷ የማይታይ ነው። እየሰማችሁኝ ነው? ስንት ፐርሰንቷ የማይታይ ነው? የሚታየው በጣም ጥቂት ነው። ግንስ አካለ ክርስቶስ ናት። እሷ ራሷ ቤተ ክርስቲያን ናት። 2 3ኛስ ሊቃውንት ምን ይላሉ? ቤተ ክርስቲያን የምትባለው የላይኛዋና የታችኛዋ ትባላለች ይላሉ። the upper and the lower ይሏታል ሊቃውንቱ። የላይኛዋ አሁን ያልኳችሁ ናት። ምን ያደረገችው? በአጸደ ነፍስ ያለችው። እኛ በስጋዌ የምንኖር፣ እነርሱ በአጸደ ነፍስ ወይም በብሔረ ብፁዓን ወይም በብሔረ ሕያዋን ያሉ የላይኞቹ እነሱ ናቸው። እኛ በአጸደ ስጋ፣ እነሱ በአጸደ ነፍስ የሚኖሩትንም ጨምሮ እኛ ታችኞቹ፣ ኃጢአት በሚስማማው ስጋ የምንኖረው ታችኞቹ፣ ኃጢአትን ድል የነሱ በሰማያት በክብር የተቀመጡ ላይኞቹ፣ እነዚያ የጨረሱና ያሸነፉ፣ እኛስ እኛ በመንገድ ላይ ያለን፣ እነሱ በማየት የሚኖሩ፣ እኛስ በእምነት የምንመላለስ፣ እነሱ አክሊል የተቀዳጁ፣ እኛስ ወደ አክሊላችን የምንሮጥ፣ እነሱ የላይኞቹ፣ እኛስ የታችኞቹ፣ ግንስ በአንድ አካል በአንዲት ቤተ ክርስቲያን የምንኖር ነን ኦርቶዶክሳውያን። እንደውም አንድ ሊቅ ምን ይላል? እንደ ላይኛው ደርብ እና እንደ ታችኛው ደርብ ቁጠረው ይላል። በእኛ አባባል እንደ ፈርስት ፍሎር እና እንደ ግራውንድ ቁጠሩት ይላል። ግንስ አንዲት ጣራ ስር፣ አንዲት ቤት ስር በአንዱ በረድኤቱ በቸርነቱ የክንፉ ጥላ ስር የምንኖርነን ላይኛውና ታችኛው ቤት። ለዚህ ነው ምን ይላል? ጥራቸው ይሰሙሃል፣ አንድ ቤት ናችሁ። አነጋግራቸው ያዳምጡሃል፣ በአንድ ጥላ ስር ናችሁ። አክብራቸው በረከታቸው ያርፍብሃል፣ ምክንያቱም በአንድ ቤት ጥላ ውስጥ ናችሁ ይላል። በአንዱ አካል ውስጥ ያለች ቤተ ክርስቲያን የምትባል ይቺ ናት ምዕመናን። ምን ማለት መሰላችሁ? እዩ፣ አሁን በገነት ቢኖሩ የተወደዳችሁ ኦርቶዶክሳውያን አንድ ቁም ነገር እናስተውል። በሞት ምክንያት ከስጋ ተለዩ እንጂ ከቤተ ክርስቲያን አባልነት ከክርስቶስ አካልነት አልተለዩም። እደግመዋለሁ፣ ሞት ከስጋ ለያቸው እንጂ ሞት ከቤተ ክርስቲያን አባልነት አለያቸውም። ከአንዳንዶች ጋር የምንለያየው እኮ በዚህ ነው። ሞተዋል፣
እፍተዋል አብቅተዋል ዋጋ ይላቸው ይሏቸዋል እና ሞት ከቤተ ክርስቲያን አካልነት ቆረጣቸው እና ሞት ከሕያውነት አጠፋቸው እና ሞት ከቤተ ክርስቲያን አባልነት አለያያቸው ልትሉ ነው ነው የኛ ጥያቄ እንዴት ይሆናል ምክንያቱም የክርስቶስ አካል አንዲት ናት በሰማይ ትኑር በምድር ትጨርስ መንገድ ላይ ትሁን አንዲት ናት ለዚህ ነው በሞት ምክንያት የምንቆራረጥ አይደለንም በአንዱ በሰማያዊው አባታችን በአንድ ጣራ ስር ምን ኖርነን ምን ነው እኮ ለዚህ ነው ስኪል ጠይቃችሁ ስኪል ጠይቃችሁ በአንድ አካል ውስጥ ያሉ ህዋሳት ወይም በእኔ ሰውነት ውስጥ ያሉ ብልቶችና ህዋሳት አንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? አንድ ላይ ነው አይደለ? ነው አይደለ? አንድ ላይ እኮ ነው የሚሰሩት። ልቤ ሲታመም መላ ህዋሳቴ ይታመማሉ። እውነት አሰብ። እንኳን ልቤ ሲታመም ጥፍሬ ስር ያለው ፈለግ በጽኑ ቢታመም ጊዜ ሁሉ ሰውነቴ ይታወቃል። እውነት አሰብ። አያችሁ? በአንድ አካል ውስጥ ያሉ ብልቶች በአንድነት የሚሰሩ ከሆነ በአንድ አካለ ክርስቶስ ውስጥ ያለን በሰማይ በምድር የጨረሱ የጀመረ አክሊል የተቀዳጁ ተጋርሎ ላይ ያለን እኛ ሁላችን በአንድነት እኮ ነው የምንሰራው። ምክንያቱም የአካሉ ብልቶች ነ ተብለናል። አስተውሉ ኦርቶዶክሳውያን፣ ፍጥረታት እንኳን አንድ ምሳሌ ልስጣችሁ። ፍጥረታት እንኳን እግዚአብሔር የፈጠራቸው ፍጥረታት እንኳን እንዴት በአንድ ላይ እንደሚሳሳቡና እንዴት በአንድ ላይ እንደሚገናዘቡ ቅዱስ ኤፍሬም ሶሪያዊ የሰጠውን ምሳሌ ላቀርብላችሁ። እየሰማችሁ ይህ ነው? እንዲህ ይላል ቅዱስ ኤፍሬም፣ በአንድ እርሻ ላይ ያለ የወይን ተክል ይላል በበሰለና በጎመራ ጊዜ ይላል እቤት ውስጥ ቀድሞ የተጨመቀው እቃ ውስጥ ጠርሙስ ውስጥ ሊሆን ይችላል ቆርቆሮ ውስጥ ሊሆን ይችላል ተጨምቆ የተቀመጠ ወይን ይላል እዚያው አካባቢ ያለ እርሻ ላይ ያለ የወይን ሐረግ ፍሬ ያፈራና የጎመራ እንደሆነ ይላል ቤት ውስጥ ያለው ሉጣ ሉጣ ልፍሰስ ልፍሰስ እያለ ይነሳሳል ይላል። ፍጥረትን እንኳን እግዚአብሔር የሰራው እንዲህ ነው ይላል። እምታጠኑ አጥኑ፣ እምትመራመሩ ተመራመሩ። ቤት የገባው እርሻ ላይ ካለው ጋር ይገናዘባል። ምን ይላል? ያኛው ሲያብብ ያኛው ሲያፈራ ይሄኛው ምን ይላል? ልፍሰስ ልፍሰስ ይላል። እንደሚገነፍል ይንተከተካል ይላል። ታዲያስ እግዚአብሔር የሰራቸው ፍጥረታት እንዲህ የሚሳሳቡ እንዲህ የሚገናዘቡ ከሆነ ይላል አንተ ቤተ ክርስቲያን ውስጥ የምትኖር ክርስቲያን ሆይ ይላል አንተ እኮ የከበርከው የእግዚአብሔር ፍጥረት ነህ ይላል። እቤት የተከተቱትም በእርሻ ላይ ያለ ነው እኛ እንደዚህ ነው የምንገናዘቡ። እየሰማችሁ ይህ ነው? ገብቷቸዋ አንድ ላይ ነው የምንሰራው፣ አንድ ላይ ነን የምንኖረው። ይሄን በእግዚአብሔር ቃል ምሳሌ ላስረዳችሁ። በመጀመሪያ የተነሳንበት የእግዚአብሔር ቃል ምን በደስታ ወደ ተሰበሰቡ ወደ አይላፋት መላእክት ፍጹማን ወደ ሆኖ ወደ ጻድቃን መንፈሶች ወደ በኩራት ማህበር ምን ብላችኋል? ደርሳችኋል። እዩ በኢየሱስ ክርስቶስ እናምን። በኢየሱስ ክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስንጠመቅ የጌታችንን ስጋና ደም ስንቀበል
ምእመናን የምንደርሰው ወደ እግዚአብሔር ብቻ አይደለም፣ ይልቁንስ ደግሞስ እናስ በደስታ ወደ ተሰበሰቡት ወደ አይላፋት መላእክትም ጭምር ነው። ከመላእክት ጋር ማህበርተኞች እንሆናለን። ለምን? አንዲት ጉባኤ ቤተክርስቲያን ናታ፣ የመላእክት ህብረት ናታ። ለዚህ እኮ ነው መስዋዕት የሚያሳርጉት፣ ለዚህ እኮ ነው በመሰዊያው ዙሪያ የሚከቡት፣ ለዚህ እኮ ነው እግዚአብሔርን በሚፈሩ ሰዎች ዙሪያ የሚያሰፍሩት። ለምን? አንድ ነና። የምንደርሰው ወደ ኢየሱስ ብቻ አይደለም። ግራ ይገባቸዋል አንዳንዶች። ወደ ማን ነው? ወደ ጉባኤ ክርስቶስ። ማን ያለባት? መላእክትም ጭምር ያሉባት። እነማን ያሉባት? ድል የነሱ ሰማዕታት ያሉባት። እነማን? በምናኔ የተጋደሉ መስተጋድላን ያሉባት። እነማን? ፍጹማን የሆኑ ወጻድቃን መንፈሶች ወዳሉባት። አብረን ይሄን እጅግ ገላጭ በሆነ በእግዚአብሔር ቃል ላሳያችሁ። እዟችሁ ብዙ አላቆያችሁ። እሺ፣ ብርዱ ቅዝቃዜው ኃይለኛ ምስል። እየሰማችሁ ነው? እየገባችሁ ነው? በደንብ ስሙ። አታውቁትም ብዬ አይደለም፣ ትንሽ እንድስማው በረከቱን እናገኝ ብዬ ነው። እዩ፣ አንድ እግዚአብሔር ቃል ላስታውሳችሁ። በዚህ በሉቃስ ወንጌል ምዕራፍ 15 ላይ እንዲህ የሚል ቃል ታገኛላችሁ። በአንድ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ይላል አይልም? የተወደዳችሁ ኦርቶዶክሳውያን፣ አንድ ሀጥ ንስሐ ሲገባ በሰማይ ያለች የመላእክት ጉባኤ፣ በሰማይ ያለች ድል የነሳች የጻድቃን ጉባኤ ምን ትላለች? ምን ትላለች? ደስ ይላታል። ወዳጄ፣ ለምንድን ነው በአንተ ንስሐ መግባት የሰማይ ጉባኤ ደስ የሚላት? አንድ ስለሆነች አይደለም? ነው አይደለም? ከአጋንንት ስላመለጠች፣ ወደ ጌታችን እቅፍ ስለገባች፣ በጸጸት ስለተመለሰች፣ ወደ እግዚአብሔር እቅፍ ስለገባች፣ ያቺ የሰማይዋ ጉባኤ ደስ ትሰኛለች። ለምን? አንድ ስለሆነች። ስንት ስለሆነች? ገብቷችኋል? አንድ ላይ ነን። በአንድነት ነው የምንሰራው። ለዚህ እኮ ነው ደስ የምትሰኘው። ምን አገባት ይልልሃላ? ምን ታውቃለች ይልልሃላ? የተወደዳችሁ ኦርቶዶክሳውያን፣ አንድ እውነተኛ ምስጢር እስኪ እንነጋገር። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ደጋግ የሆኑ ነቢያት፣ ደጋግ የሆኑ ቅዱሳን በምድር እያሉ ሰማይን ያያሉ አያዩ? ያውቃሉ አያውቁም? ነቢዩ ኢሳያስን ወይስ ነቢዩ ሕዝቅኤልን ልጥቀስላችሁን? ሁለቱም እግዚአብሔርን ከፍ ባለ ዙፋን ላይ አዩት። ምድር ላይ ሆነው ኃጢአት በሚስማማው ሰውነት ሆነው ወደ ሰማይ ገቡ። ጳውሎስንስ ልትቀስላችሁ? እስከ ሶስተኛው ሰማይ ተነጠቀ። ምን ማለት ነው? በምድር እያሉ ሰማያትን ማየት የቻሉ፣ በምድር እያሉ ወደ ሰማይ ሄዱ፣ በምድር እየኖሩ ሰማዩን ያሰሱ ከሆነ የተወደዳችሁ ኦርቶዶክሳውያን፣ ወደ ሰማይ ሲገቡማ እንደ መላእክት ሲኖሩማ ኃጢአት ከሚስማማው ሥጋ ሲለዩማ ከታች ወደ ላይ ማየት ይቀላል ወይስ ከላይ ወደ ታች ማየት ይቀላል? ገብቷችኋል? ነው እኔም ብቻ ነው የገባኝ? እንዴ ወደሚበልጠው ዓለም ከሄዱ የሚያንሰውን ማየት ያቅታቸዋል? የሚያንሰውን እያዩ በሚያንሰው ውስጥ እየኖሩ የሚበልጠውን ካዩ፣ በሚበልጠው ዓለም ውስጥ እየኖሩ የሚያንሰውን ማየት እንዴት ይሳናቸዋል? አንድ ላይ ነን። ምን ማረጋገጫ? በእኛ ንስሐ ሰማያውያኑ ደስ ይሰኛሉ። አንድ ላይ ነና። በአንድ አካል ውስጥ የምንሰራ ህዋሳትና ብልቶች ነና። አንድ ነን።
በሰማይ ያለችው ጉባኤ በምድር ደስተኛ ከሆነች በምድር ያለችው ውስጥ በሰማዩ ደስተኛ ትሆናለች? አዎ። ለምን? አንድ ላይ ነና። ለዚህ እግዚአብሔር ቃል ማስረጃ አለ? አዎ አለኝ። ቆይ ይሄን ከመንገሬ በፊት አንድ ደግሞ ልጨምርላችሁ። አንድ ቅድሙ አይነት አሁን ይወላችሁ በሰማይ ያለችው በምድር ጉዳዩ እንደሆነ ደግሞ ላሳያችሁ። ልክ እንደ ቅድሙ አምስተኛውን ማህተ በፈታ ጊዜ ስለ ያው እግዚአብሔር ምስክር ሆነው የታረዱትን የሰዎች ነፍሳት ከመሰዊያ በታች አየሁ ይላል ቅዱስ ዮሐንስ በራእዩ። ከዚያስ የቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ድል የነሱ የጻድቃን መንፈሶች ያሸነፉ መስተጋድላን የሰማዕታት ነፍሶች በሰማይ አየሁ ይላል። ምን አሉ ይላል? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ ይላል። በሞቴ በሰማይ እኮ ናቸው። ምድርን ግን ያያታል አያዋትም? ቢያዩዋት እኮ ነው ለምን አትበቀልም ያሉት። እውነት አስብ፣ ባያውቁ ባያገባቸው ባይመለከታቸው ጉዳያቸው ባይሆን እንዴት እንዲህ ይላሉ? ተበቀል አሉታ። ኦርቶዶክሳውያን ቀላል ሳቤ እናስብ። ተበቀል ያሉትን ያክል ማር እንዳይሉ የሚከለክላቸው ማን ነው? ምን አገባችሁ አላላቸውም እኮ። እንደውም ምን አላቸው? እንደናንተ ሰማዕትነት የሚቀበሉ ምስክር የሚመሰክሩ ስላሉኝ ጥቂት ጊዜ ታገሱ አላቸው። ገና ሰማዕትነት የሚቀበሉ አንዳንዶቻችን ለምን እግዚአብሔር አሁን አይፈርድም? ለምን እግዚአብሔር ለምን አሁን አይቀጣም ብለን በእግዚአብሔር ፍርድ ውስጥ ራሳችንን ከተን አሁን ውረድ፣ አሁን ፍረድ፣ አሁን እንለዋለን። ተው እንደሱ አትበሉ። የእግዚአብሔርንም ስራና ዙፋኑን አትንጠቁ። ለምን እንደሚቆይ የሚያውቀው እግዚአብሔር ነው። እንዲህ ስንሆን አታየንምን? አይደለም። ስለ እኔ የሚመሰክሩ ሰማዕትነት የሚቀበሉ በሞት የሚያከብሩኝ ስላሉ ጨካኞች ይኖሩ፣ ግድ የለም ይቆዩ። ለምን? በሰማዕትነት እስከ ሞት ታምነው ለእኔ የሚመሰክሩ አሉ። ኦርቶዶክሳውያን ምስክርነት በመሞት ብቻ አይደለም። አንዳንዶች ለጊዜው ሊሰደዱ፣ አንዳንዶች ለጊዜው ፈቀቅ ሊሉ ይችላሉ። የተሰደዱ ሰማዕትነትን ጥቂት ፈቀቅ ያሉ እነሱ ፈሪዎች ሆነው አይደለም። በእነሱ ወንጌልን ያሰፋል፣ በሰማዕታቱስ ጽናትን ይሰብካል። በመሸሽም ደግሞስ ሰማዕታቱ ቸኩለው አይገቡም። እነዚያ ፈቀቅ የሚሉት ደግሞ ፈርተው አይሸሹም። ሁለቱም ግን የእግዚአብሔር ምስጢር አለበት። እኔ የምፈልገው ርዕሰ ጉዳይ ግን ፍረድ አሉት። ቅዱስና እውነተኛ ጌታ ሆይ ፍረድ። ይችላሉ። ፍረድ ያሉ ማር ማለት የሚከለክላቸው አለ? ፍረድ እኮ የማር ተቃራኒ እኮ ነው። የእግዚአብሔር ሰዎች አንድ ላይ ነን። ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር፣ በደስታ ወደ ተሰበሰቡት ወደ አይላፋት መላእክት። እዚህ ነው ወገኖቼ፣ አንድ ላይ ነን። አንድ ላይ ሰማያውያን በምድራውያን ጉዳይ ይሄን ያህል አብረን ከሆን ይሄን ካሳየዋችሁ፣ እኛስ በሰማያውያኑ ዘንድ አብረን እንሆናለን? አዎ። አደከምኳችሁ ይሆን? እየሰማችሁኝ ነው? ደግሞስ እየገባችሁ ነው? እዚህ ጋር የሚሰብካለ እንዴ? እንደኔ ኖሮ ይጮ። እሺ አጥፉልኝ፣ እንደ እኔም ቁጭ ብዬ እንዳልሰማ። አንድ እግዚአብሔር ቃል አንብብላችሁ። ይሄን የበለጠ አብነት አድርጎ የሚገልጥልን አንድ እግዚአብሔር ቃል አሰማችሁ። በአንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 ላይ እንዲህ ይላል። የምታውቁትን ነው የምጠቅሰው፣ ግን በደንብ እንድናስተውል ነው። እንዲህ ይላል፣ ከብልቶች አንዱ ቢከብር ብልቶች ሁሉ
አብረው ደስ ይላቸዋል ይላል። እደግመዋለሁ። ከብልቶች አንዱ ቢከብር ሌሎቹ ያሉት ብልቶች ከከበረው ብልት ጋር አብረው ምን ይላሉ? ደስ ይላቸዋል። የተወደዳችሁ ኦርቶዶክሳውያን በአንድ አካል ውስጥ ያለን ብልቶች አንድ ላይ ነው የሚሰሩት ከተባባል ለዚህ ነው ቅዱስ ጳውሎስ ይሄን አብነት አድርጎ ያመጣው። አንዱ ብልት ቢከብር ቢከብር ማለት ምን ማለት ነው? የእግዚአብሔር ቃል እንዲህ ይላል፣ ክብር ክብር ሞቱ ለጻድቅ ይላል። የጻድቅ ሞት የከበረ ነው ይላል። ኢየሱስ ገና ስላልከበረ ይላል፣ ገና ስላልሞተ ማለት ነው። መክበር ሞትን ሰማይትነትን ያሳያል። አያችሁ፣ አንዱ ብልት ቢከብር ከፍ ቢል ወደ ታላቅ ማዕረግ ቢደርስ ለሰማይትነት ለከበረ ሞት ቢበቃ ሌሎቹ ብልቶች አብረው ምን ይላቸዋል? ምን ይላቸዋል? አያችሁ፣ ለዚህ እኮ ነው ሰፈር ውስጥ አቶ ገሌ ሲሞቱ እሪ ልንል እንችላለን። እውነት አሰብ። እዚህ ግን መተን አንድ የከበረ ሰማይት በዓል ስናከብር እሪ ነው የምንለው? ምንድን ነው የምንለው? እልል። እውነት አሰብ፣ እልል ነው የምንለው። ለምን? ከብልቶች አንዱ ምን አለ? ከበረ። ከዚያስ? ታችኞቹ ደስታ፣ የላይኛዋ በንስሐችን፣ የእኛስ በድላቸው ምን ይለናል? አንድ ላይ ደስ ይለናል። እየገባችሁ ነው? ቤተ ክርስቲያን ማለት ይቺ ናት። አንዳንዶች በቃ እንዳትሰሟቸው፣ በጣም ጭክን ያሉ ውሸታሞች ናቸው። ደፍሬ እናገራለሁ፣ ቤተ ክርስቲያንን አያውቋት፣ አልተረዷትም። እስኪ ልጠይቃችሁ፣ ደጋግሜ ይህን ትምህርት ሳስተምር የማቀርበው ቀረብ ያለ ምሳሌ ነው። ምሳሌው ያንሳል። ሰሞኑን የኢትዮጵያ አትሌቲክስ ቡድን አስደስቷችኋል? አስከፍቷችኋል? ግን እኔ ምን አገባኝ እንደዚህ ብዬ የምጠይቀው? ይሄ ለነገር ይመቻል። ምን አገባኝ ነገር። የአትሌቲክስ ቡድን ደግሞ ቆራርጣችሁ እናንተ እኮ አታፍሩም? እዚህ ያሉ ሰዎች ጉድ እንዳያረጉኝና ፍርድ ቤት እንዳይወስዱኝ እየሰማችሁኝ ነው? የኢትዮጵያ አትሌቲክስ ቡድን አንዱ ሜዳሊያ ሲያገኝ ወይንም ደግሞ አንዱ ኃይሌ ገብረ ስላሴ ታላቁ መድረክ ላይ ሲያለቅስ አብረነው እናለቅሳለን። እውነት አሰብ። ትራኩ ላይ ሲሮጥ አብረነው ልባችን ይፈነጥዛል፣ ይሮጣል። እውነት አሰብ። ወይ አሮጥን ወይ ምን አላረግን ስክሪኑ ላይ ሆነን እንቁነጠነጣለን። እውነት እውነት ላብ በላብ ያደረግናል። እውነት አሰብ። ለምን? የኢትዮጵያ አትሌቲክስ ቡድን ማለት ኢትዮጵያውያን ማለት ነው። እውነት አሰብ። እሱ ማለት እኛ ማለት ነው። እውነት አሰብ። መንፈሳዊው ዓለም ሩጫ ነው። ሩጫዬን ጨርሽ ያለው ሃይማኖቴን ጠብቅ ያለው አይደል የሚለው? ሩጫ ነው። በሽቅድድም ስፍራ እንደሚሮጡት ይላል ቅዱስ ጳውሎስ። እዩ፣ አክሊል የተቀዳጁት ድል የነሱት ሲያሸንፉ እኛ አሸነፍን። እውነት አዘብ። አክሊል ሲቀዳጁ የአንዱ ቅዱስ አክሊል የቤተ ክርስቲያን አክሊል ነው። እውነት አሰብ። በምድር ያለችው በሰማይ ልድገመው፣ ሰማይዋ በነሳችን፣ እኛስ በድላቸው ምን እናደርጋለን? ይኸውላችሁ አንዲት ነ ተሰብስበን አንድ ላይ ነው የምንኖረው። አንድ ላይ ነው። እኔ አቅምም ብርታትም የለኝም እንጂ መላእክትን አሳያችሁ ነበር። ከየት አመጣዋለሁ? እየሰማችሁኝ ነው? አንድ ላይ ነን። አንድ ላይ ነው የምንሮጠው። አንድ ላይ ነው የምንኖረው። ቤተ ክርስቲያን ማለት ይቺ ናት። የተወደዳችሁ ኦርቶዶክሳውያን፣ አንድ ሊቅ ምን ይላል መሰላችሁ? ስለ እነዚህ መስተጋድላት፣ ስለ እነዚህ የከበሩ ሰማይታት፣ ስለ እነዚህ ፍጹማን ማይበር ሲነግረን እንዲህ ይላል፣ እነርሱ ተሰቃዩ፣ እኛ በድላቸው ደስ ይለናል። እነርሱ ታገሉ፣ እኛ በደስታ ዘለናል። የእነርሱ አክሊል የእኛ ሁሉ ክብር ሆኗል ይልላችኋል። ለምን? አንድ ላይ ነና። እውነት አሰብ። ሊቁ ዮሐንስ አፈወርቅ ምን ይላል? ሰማይታት እንደ ራስ ናቸው ይላል። እኛስ? እኛ ደግሞ እንደ እግሮች ነን። አንዳንዶችስ እንደ ጥፍር ልንሆን እንችላለን። አንዳንዶችስ እንደ ጸጉር ልንሆን እንችላለን።
ግንስ በአንድ አካል ውስጥ ያለን ምኖች ነን? ብልቶች ነን። እየሰማችሁ ነው? ይሄን ደግሞ በማስረጃ በእውነተኛ ታሪክ ላረጋግጥላችሁና ትምህርቴን ልጨርስ 40 ደቂቃ ብዬ ነው ቆምኩት። እንዳናስመሻችሁ ሁሉ ጊዜ መስጠኛል ታሪኩ። አንድ መጽሐፍ ላይ ያገኘሁትን እውነተኛ ታሪክ ልንገራችሁ። በ111 ዓመተ ምህረት በትራጃን ዘመነ መንግስት ደቀ መዛሙርቱ አግናጢዮስ የተባለ የበረከት አባት በረከቱ ይደርብንና ወደ ጌታችን ለመሄድ ናፍቋል። ከክርስቶስ ጋር ለመሆን ጓጉቷል። ሰማዕትነት ፊቱ ቀርቧል። ደቀ መዛሙርቱ እግሮቹን ይዘው ባካተሙ ትብን ይያሉ ያለክሱ ጀመረ። ሽሽ አምልጥ እንሂድ ይሉታል። ይህ የከበረ ቅዱስ አግናጢዮስ በሁለተኛው መቶ ክፍለ ዘመን በ111 ዓመተ ምህረት እንዲህ አላቸው፣ ተውኝ ለሞተልኝ አምላክ ለሞተለት ለተሰዋልኝ አምላክ ልሰዋለት፣ እንደው ቁርባን ሆኖ ለቀረበልኝ ጌታ እኔ ደግሞ በአንበሳ ጥርስ ውስጥ ልፈጭና ቁርባን ሆኜ መስዋዕት ሆኜ ልቀርብለት። እያለቀሳችሁ ልቤን አታራሩት፣ ተውኝ ባካችሁ አላቸው። እንቢ እንዳለ እንደ ጸና ሲሰሙ የተወደዱ ደቀ መዛሙርቱ ተውት። ከዚያስ በተራቡ አንበሶች አፍ ውስጥ ሰማዕትነትን ተቀበለ። በረከቱ ይደርብን። ደቀ መዛሙርቱ አዘኑ፣ በጣም ተከዙ። አንዳንዶቹ በጥልቅ አነቡ፣ አለቀሱ፣ ወደ ቤታቸው ተመለሱ። ከዚያ ምን ሆነ መሰላችሁ? ወደ ቤት ከተመለስን በኋላ ይላል፣ በእንባ ወደ ቤታችን ከተመለስን በኋላ ሌሊቱን በሙሉ አዝነንና ተክዘን አመሸን ይላሉ። ትንሽ እንደተኛን የተወሰንን አንዳንዶቻችን በድንገት ቅዱስ አግናጢዮስን በመካከላችን አየነው። እየሰማችሁ ነው? በመካከላችን ቆሞ አየነው፣ አቀፈን፣ እንባዎቻችንን ማበሰው። እንደውም ይላል አንዱ ደቀ መዝሙሩ የጻፈው ታሪክ ነው፣ እጆቹን ዘረጋና እግዚአብሔር መንፈስ ቅዱስ እንዲያጽናናን ይጸልይልን ጀመረ አለ። በመካከላቸው ቅዱሱ ተገኘ። አያችሁ፣ ሃይማኖታችሁ በጣም ጥሩ ክርስቲያን፣ በጣም መንፈሳውያን ከሆናችሁ አንድ እውነት እንንገራችሁ፣ የምትወዷቸው የምትዘክሯቸው የምትናፍቋቸው ቅዱሳን በህይወታችሁ በኑሯችሁ በቤታችሁ በሙሉ ይገለጣሉ። ይሄን ሞክሩት። እየተመላለሱም ይባርኳቸው አሉ። ይሄ እውነት ነው። ሞክሩት፣ ፈትሹት፣ ፈትኑት። ኦርቶዶክሳውያን በመካከላችን ተገለጠ ይላል። አብረነን ያልኳችሁ እኮ ለዚህ ነው። ቅድም ያልኳችሁ ስድስቱ የዘረዘርኩላችሁ ታገኙአችኋላችሁ። ቤተ ክርስቲያን ማለት ይቺ ናት። በደስታ ወደ ተሰበሰቡ ወደ አይላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል። አብረነን ያለ ነው። እነሱ ብቻ አይደሉም፣ አብሯቸው የሚኖር ኢየሱስ ክርስቶስም አብሮ ይመጣል አብሯቸው። ምክንያቱም ክርስቶስ ከአካሉ አካሉ ከክርስቶስ አትለይማ። አንድ ሊቅ ምን ይላል? ሰማዕታት ለፍርድ አደባባይ በተጎተቱ ቁጥር ሁሉ ኢየሱስ ክርስቶስም አብሯቸው ይጎተታል ይላል። ከዚያስ ሲፈረድባቸው እሱም አብሮ ይፈረድበታል ይላል። አብሯቸው። አያችሁ፣ እናንተን የጣለ እኔን ጣለ ይላል መጽሐፍ ቅዱስ። ቅዱሳንን መጣል፣ ሰማዕታትን መጣል፣ ኢየሱስን መጣል የሚሆነው እኮ ለዚህ ነው ወገኖቼ። አያችሁ፣ አብረው ነዋ፣ ተዋህደውታል፣ አብረውት ይኖራሉ። ሁሉ ለእርሱ ሕያዋን ስለሆኑ
የሕያዋን አምላክ እንጂ የሙታን አምላክ አይደለማ። አብረን ነው ምንኖረው። ኦርቶዶክሳውያን ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ ታነጻችኋል። የማዕዘኑም ድንጋይ ኢየሱስ ክርስቶስ ነው ይላል። ነቢያት፣ ሐዋርያት፣ ሊቃውንት የመሰረቷት መሰረት የሆኗት ከሆነች መሰረት የሆኗት እንዴት አያገባቸውም ይባላል? እንዴት አያውቋትም ይባላል? እንዴት ሌሉበትም ይባላል? እንደውም መሰረት ብቻ መሰላችሁ? ድል ለነሳው በቤቴ አምድ እንዲሆን አደርገዋለሁ ይላል። መሰረት ናቸው፣ አምድ ናቸው፣ እና አገባችሁም ይባላል? እስኪ ልጠይቃችሁ፣ አንድ የፒኤችዲ ዶክትሬት ዲግሪ ያገኘ በአንድ ትምህርት ዘርፍ ምጡቅ የሆነ የፒኤችዲ አንድ ባለሙያ አራቱ የሂሳብ መደቦችን መደመርን፣ መቀነስን፣ ደግሞ ምንድን ነው ማባዛትን፣ መካፈልን አያውቅም ተብሎ ይታሰባል? ይታሰባል? ባጠናው የጥናት መስክ በጣም አነስተኛው የሆነው ኤሌመንተሪ የሆነው እውቀት ይዘነጋዋል ተብሎ ይታሰባል? ኦርቶዶክሳውያን ከፍ ካሉ በኋላ ከከበሩ በኋላ ከክርስቶስ ጋር መኖር ከቻሉ በኋላ በርቀት አይደለም በቅርበት ከገለጠላቸው በኋላ በድንግዝግዝ አይደለም አጥርተው ማየት ከጀመሩ በኋላ ኃጢአት በሚስማማው ሰውነት አይደለም ባሸነፈ ሰውነት የበለጠ በሚያውቁት ሕይወት ውስጥ ከኖሩ በኋላ አያችሁ እንዴት እንደዚህ ይባላል? ያገባቸዋል፣ ይመለከታቸዋል። ወደ ሌላ እንዳትተረጉሙብኝ እንጂ በዚህ ጦር ኃይሎች አካባቢ ያለው የኢትዮጵያ መከላከያ ሚኒስቴር ቢሮ ኢታማዦር ሹሙ እዚያ ሞያሌ ጠረፍ ያለ የኢትዮጵያ ድንበር ጉዳይ ያገባዋል አያገባው? ይመለከተዋል አይመለከተው? አንድ እዝ ሰንሰለት ውስጥ ካለ እሱ ከተመለከተው በነቢያትና በሐዋርያት መሰረት ላይ ታነጻችኋል የመሰረቷትን ቤተ ክርስቲያን ይተዋታል? አንድ ላይ ነ በደስታ ወደ ተሰበሰቡ ወደ አይላፋት መላእክት ወደ ፍጹማን ጻድቃን መንፈሶች ብላችኋል ደርሳችኋል። ለመረዳት ያብቃንማ ከጥቅስ በላይ የሆነውን የቅዱሳንን አኗኗር እግዚአብሔር ይግለጥልንማ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት ያጽናን። ከኃጢአት በቀር በጎ ፈቃዳችንን ሁሉ ይፈጽምልን። ያዘኑ ካሉ ያጽናናልን። የተከዙትን ካሉ ያስደስትልን። አሜን። ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት ሰብስክራይብ፣ ላይክ፣ ሼር በማድረግ ነው እና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጌያለሁ፣ እናንተም አድርጉ። መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር